የአሁኑ ኢፌክት መዘል ፍላሽ ወይም ደግሞ ሹቲንግ ኢፌክት ይባላል። የሆነ ሽጉጥ ሲተኮስ ከውስጥ የሚወጣው እሳት ወይም ፋየር እሱን ነው ኤዲት የምታደርጉት ማለት ነው አስገብታችሁ። ዛሬ ኤዲት የምናደርገው ይሄንን ነው። እኔ ሽጉጥ የለኝም፣ በጣታችን ደግሞ እንዳንሰራ አይነፋም ብዙ። የወረቀት ሽጉጥ ልሰራ ነው። የወረቀት ሽጉጥ ልሰራ ኦኬ። ሽጉጣችንን ደርሳለች። ያው እቺን ትመስላለች። ብዙ እጅ ስራ ባልችልም ሞከር ያለው ለመስራት ሽጉጣችን ደርሷል። ይሄው ልንገር አንተ ገጣባት ብቻ ጭንቅላት የሚያስፈልጉን ነገሮች ዩቲዩብ ላይ መሰል ፍላሽ ብላችሁ ሰርች ታደርጉና የግሪን ስክሪን ሹቲንግ ኢፌክት ወይም ደግሞ መሰል ፍላሽ ብላችሁ ዳውንሎድ ታደርጋላችሁ ማለት ነው። የተለያዩ አሴት እንትኖችም አሉ፣ ዌብሳይቶችም አሉ። ከዛ ላይ ዳውንሎድ ማድረግ ትችላላችሁ። ከዛ ደግሞ ቪዲዮ ያስፈልጋችኋል። ስትተኩሱ ያለው ቪዲዮ ሁለቱም ነው የሚያስፈልጓችሁ። ከዛ እንዴት አድርገን እንደምንሰራ ቪዲዮውን ሙሉ ጨርሳችሁ ካያችሁት በደንብ አሪፍ ነገር ይዛችሁበት ትወጣላችሁ። ይመቻችሁ። ወደ ፕሮሰሱ ዳይ እዛ እንገናኝ ትላለህ። ቀጥል በቃ።
እሺ እንግዲህ ያው ቪዲዮ ተመችቷችኋል ብዬ አስባለሁ። ተመችቷችኋል ብዬ አልተመቻችሁም? ይሄው ልንገርህ አንተ ገጣባቱ ጭንቅላት ገጣባ ደደብ ኮሜንት ላይ ያላችሁን አስተያየትና ሐሳብ ጻፉ። ሐሳብና አስተያየትና ሐሳብ ብቻ ይመቻችሁ። የዛሬው ቪዲዮ ይመስል ነበር። በቀጣይ ጥሩ ቪዲዮ ይዤ እመጣለሁ። ፒስ። ሰብስክራይብ አድርጉ። ሰብስክራይብ አድርጉ።